እሁን ኢትዮጵያ በስዊዘርላንድ ዘሄግ የቴፍ የባለቤትነት ችሎት ላይ ተከራክራ ሸንፋለችነ የሰሞኑ ወሬና እንኳን ደስ ያላችሁስ ከወዴት መጣ ከሰበዝ ይህንን ትንታኔ እንሆ ነገርን ከስሩ እንዲሉ በመጀመሪያ ኢትዮጵያ የጤፍ ዱቄት ባለቤትነት መብትን እንዴት አሳልፋ ለሆላንዱ ኩባንያ ወይንም ግለሰብ ሰጠች የሚለውን ቦፍ በረር መመልከቱ ወደ ተነሳንበት ነጥብ ያደርሰናል። የሆላንዱ ኩባንያ ሄልዝ ኤንድ ፐርፎርማንስ ፉድ ኢንተርናሽናል ወይንም በመጻሩ HPFI እና የግብርና ምርምር ድርጅት በጤፍ ላይ በጋራ ለመስራት የሚያስችላቸውን ድርድር የጀመሩት ከ15 ዓመታት በፊት በታሳስ ወር 1994 ዓመተ ምህረት ነበር። የድርድሩ ሂደት ከ9 ወር በኋላ ተጠናቆ በሚያዝያ ወር 1995 ዓመተ ምህረት ሁለቱ ተቋማት በጋራ ለመስራት የሚያስችላቸውን ስምምነት መፈራረማቸውን ሰነዶች ያስረዳሉ። በስምምነቱ መሰረትም የሆላንዱ ኩባንያ HPFI በኢትዮጵያ በልማድ ከመደረገው በተለየ ከጤፍ የተለያዩ መጠጥና የምግብ አይነቶችን እንዴት ማዘጋጀት እንደሚቻል ጥናትና ምርምርን ለማድረግ ከዚህ ከመገኘው ገቢም የድርሻ ተካፋይ የመሆን ነበር ጥኑ። በጤፍ ላይ የሚሰራውን ምንም አይነት ምርምርና ጥናት ኢትዮጵያ መረጃን እንድታገኝ ማድረግም የሮያሊቲና ሌሎች ክፍያዎችንም ተካፋይ መሆን በሰነዱ ላይ ተዘርዝሯል። የስምምነት በዚህ መልኩ ቢዘጋጅም በአውሮፓ ህብረት በGIZ እና በሌሎችም ዓለም አቀፍ ተቋማት በትብብር በጤፍ ጉዳይ ላይ የተሰራ ከ200 በላይ ገጾች ያሉት ዝርዝር ጥናት እንደሚያሳየው ግን ኢትዮጵያ በጤፍ ጉዳይ ላይ ከዚህኛው ስምምነት አንድ አመት ቀደም ብላ ሌላ የመግባቢያ ሰነድንም ፈርማ ነበር። ይህኛው ሰነድ በኢትዮጵያና በላርስቴን ትራንስፈር ማከል የተፈረመ ሲሆን ተቋሙ የላርስቴን ዩኒቨርሲቲ አካል ነው። ይህኛው ሰነድ በኢትዮጵያና በላርስቴን ትራንስፈር ማከል የተፈረመ ሲሆን ተቋሙ የላርስቴን ዩኒቨርሲቲ አካል ነው። በመግባቢያ ሰነዱ ላይ ሌላ አንድ ተቋምም አብሮ መካተቱን ሰነዱ ያስረዳል። ተቋሙም Soil and Crop Improvement በመጻሩ SNC የተባለ ሲሆን ይህ ተቋም ከአመት በኋላ በድጋሜ ስምምነት የተፈራረመው የጤፍ ዱቄትን መብት ወሳጅ HPFI አካል እንደሆነ ጥናቱ ጥርጣሬውን ይገልጻል። ምክንያት ብሎም አሳማኝ ነጥብን አስቀምጧል። SNC እና ላርስቴን ዩኒቨርሲቲ በመግባቢያ ሰነዱ መሰረት በጤፍ ላይ ጥናትና ምርምርን ለማድረግ ናሙናን ጠይቀው በጊዜው በሰንዱ ላይም እንደሰፈረው በደብረ ዘይት ግብርና ምርምር ስራ አስኪያጅ ብዙም ግልጽ ባልሆነ መንገድ ለሚመለከተው ተብሎ በተጻፈ ደብዳቤ ኢትዮጵያ 12 አይነት የጤፍ ዝርያዎችን ወደ ሆላንድ ልካለች። እርዳታ በሚመስል መልኩ ለእያንዳንዱ ዝርያ 120 ኪሎ ግራም በድምሩ 1440 ኪሎ ግራም ወይንም ወደ 14.5 ኩንታል ጤፍ ወደ ሆላንድ መላኩን ይውጥናት ይናገራል። ናሙና ብሎ ይህንን ያክል ጤፍ የመላኩ ጉዳይ ምክንያት ግን በግልጽ አልተብራራም። ከዚህ በኋላ በ1994 ህዳር ወር ላይ የጤፍ ዱቄትን ከመፍጨት ጀምሮ ባስተሻሸግ በሌላውም መንገድ አዲስ ነገርን አከየበታለው ብሎ የባለቤትነት ፍቃድ ጥያቄ ለአውሮፓው የባለቤትነት መብት አረጋጋጭ European Patent Organization ወይንም EPO መቅረቡም ተገልጿል። እዚህ ጋር የዚህ ጥናት ጥርጣሬ ትክክለኛነትን የሚያስረዳ ነጥብ ተከስቷል። ጤፍን ለምርምር ብሎ የወሰደው SNC ቢሆንም ለባለቤትነት ያመለከተው ግን HPFI የተባለው ተቋም ነው። ከሶስት ዓመት በኋላም በጃንስ ሮስ ጀን ለሚመራው HPFI ኩባንያ የባለቤትነት ፍቃዱ ተሰጥቷል። ይህም ግለሰቡና ተቋሙ በ38ቱ የአውሮፓ ሀገሮች የጤፍ ዱቄት ባለቤት የሚያደርጋቸው ሲሆን ለየሀገሮቹ ግን የማስመዝገቢያ ክፍያ መክፈልን ይጠይቃል ይላል ጥናቱ። እናም ጤፍን ወስዶ ሟቀሊጥ ያለው ተቋም ባለው የገበያ ፍላጎት በጀርመን በሆላንድ በስፔን በብሪታንያ በቱርክና ፈረንሳይ የባለቤትነት ፍቃድ መውሰዱ ተነግሯል። የቢሆንም ግን ጥናቱ ተቋሙ ከጅምሩ ከኢትዮጵያ ጋር የመስራት ፍላጎት እንደነበረውና በሂደት ግን በመረጃ ልውውጥና በሌሎችም አለመግባባቶች ወደ መካረር መግባታቸውንም ከዛም ባለፈ እንደተጀመረ የአውሮፓው ገበያ ቀድሞ ባሰበው መጠን
እንዳልፈጠነለት ይናገራል። ከቆይታ በኋላ ቀድሞ በነበረው ስምምነት ወቅት በግብርና ሚኒስቴር ስር የነበረው የብዛ ህይወት ኢንስቲትዩት በስምምነቱ መሰረት ከተቋሙ እየተሰራ ስላለው ስራ ዝርዝር መረጃን ቢጠይቅም ማግኔት እንዳልቻለና በነበረው ጊዜም ስለስራው ሪፖርት አንድ ጊዜ ብቻ እንዳገኘም ይነገራል። በጃንስ ሮስ ጀን የሚመራው ተቋም ይብሱኑ በ1999 ዓመተ ምህረት ኪሳራውስ መግባቱን ማሳወቁን ተከትሎ ተዘጋ። ኢትዮጵያ መረጃ ማግኔት መንገዷ የበለጠ ተወሳሰበ ሆነ። ግለሰቡ ህኛውን ድርጅት በኪሳራ ምክንያት ወይንም ስም ዘክቶ የጤፍ መብት አዲስ ወደ ተከፈተው ኩባንያ እንዲዞር አደረገ። የስኪዮን ባሉት 5 አመታት ኢትዮጵያ ከገባቸው ወል ያገኘችው ገንዘብ 4000 ዩሮ ብቻ እንደሆነ ይነገራል። ይህ ጉዳይ መከሰቱን ተከትሎ ባሉት አመታት ኢትዮጵያ ጉዳዩን በሽምግልና ለመያዝ ደጅ ስትጸና መቆየቷን ባለማቀፍ ችሎት ለመከሰስም ወጪው የሚቀመስ አይነት ሳይሆን መቆየቱም ተደጋግሞ ሲወራ ቆይቷል። በኋላ ግን ባለፈው ግንቦት ወጣ መረጃ የፌደራል ጠቅላይ አቃቤ ሕግ የጤፍን ጉዳይ ችግር መላ ለማበጀት የሆላንዱን ኩባንያ በፈረንሳይ ፓሪስ ለሚገኘው ዓለም አቀፍ የግልግል ዳኝነት ችሎት መክሰሱን ይፋ አደረገ። ይህ ጉዳይ በዚህ ደረጃ ላይ እንዳለ በዚህ ሳምንት ደግሞ ኢትዮጵያ በስዊዘርላንድ ሄግ በጤፍ ጉዳይ ላይ የገባችበትን ክርክር መርታቷ ተወራ። ለመሆኑ ይህ መረጃ ከየት መጣ? ፈረንሳይ ከሳስ ስዊዘርላንድ ላይ እንዴት ረታች? የሆላንዱ የመረጃ ምንጭ ደች ኒውስ ጉዳዩ የተምታታ እንደሆነ ይናገራል። በትክክል የሆነውንም ያብራራል። በክልስ የተባለ ሌላ ግዙፍ የሆላንድ ኩባንያ ጤፍ የተቀላቀለበት ዱቄትን በበይነ መረብ ገበያ ማስተዋወቁን ተከትሎ ስም እየቀያየረ የጤፍ መብትን ይዞ የሚጠቀምበት በጃንስ ሮጀንስ የሚመራው አንሺየንት ግሬን የተባለው ተቋም መብቴ ተጥሷል፣ ባለቤትነቴም ተደፍሯል ብሎ የሀገሩን ኩባንያ ቤክልስን መክሰሱንና ጉዳዩ በዘሄግ ፍርድ ቤት ሲታይ መቆየቱን ባለፈው ህዳር ወርም ጉዳዩን ፍርድ ቤቱ ውድቅ ማድረጉንና ቀድሞንም ቢሆን የባለቤትነት መብቱ ምንም አዲስ ነገር ሳይጨመርበት የተሰጠና ስህተት መሆኑን ይጠቅሳል። አሳጎርጓሪ እንዲሉ ፍርድ ቤቱ ኩባንያው በሆላንድ ያለው የባለቤትነት ፍቃድ እንዲሰረዝና በፍርድ ሂደቱም እንደ ካሳ ለተከሳሹ በክልስ ኩባንያ 130000 ዩሮ እንዲከፍል መወሰኑንም አውርቷል። ይግባኝ የመጠየቂያ ጊዜ ቢሰጥም ይግባኝ ያለ ባለመኖሩ ጉዳዩ በዚህ ሳምንት መዘጋቱም ተወርቷል። ይህም በሆላንድ የጤፍ ዱቄት የባለቤትነት መብት የማንም እንዲሆን አድርጎታል ተብሏል። ይኸው የሁለቱ የሆላንዳውያን የፍርድ ሂደት ነው እንግዲህ ኢትዮጵያ አሸነፈች ተብሎ እንዲወራ ምክንያት የሆነው። የሆላንዱ ኩባንያ በሆላንድ ያለው የባለቤትነት መብት መከልከሉ የጤፍ መብት ይገባኛል ብሎ ለመጠየቅ እድልን የሚሰጥ ቢሆንም የመረጃ ምንጮች እንደሚሉት ኩባንያው አሁንም በተቀሩት 5 ሀገሮች ማለትም በጀርመን፣ በስፔን፣ በብሪታንያ፣ በፈረንሳይና በቱርክ መብቱ በእጁ ነው። ከዚህም ባለፈ በጃፓንና በአሜሪካም አመልክቶ ውጤቱን እየተጠባበቀ ነው። ጉዳዩን ቅርብ ሆነው ሲከታተሉ እንደነበሩ ተናግረው የኢትዮጵያ ማሸነፍ ዜና በትዊተር ገጻቸው ገለጹት። አዲሱ በአሜሪካ ኢትዮጵያ አምባሳደር ፍጹም አረጋ ሰበር ባሉት መረጃ እንኳን ደስ ያላችሁ ብለው የሄግ ፍርድ ቤት የኩባንያውን ባለቤትነት መንጠቁንና ይህም ትልቅ ዜና መሆኑን ከዚህም ብዙ መማር እንዳለብን ገልጸዋል እንጂ ኢትዮጵያ ተከራክራ አሸነፈች ብለው መጻፋቸውን በግል ያላየው የጠቅላይ አቃቤ ሕግ የበላዩ አቶ ብርሃኑም ባለቤትነቱን ኢትዮጵያ ከጇ ለማስገባት የሚከራከርላት የውጭ ኩባንያ መቅጠሯን ተናግረዋል። ይህም ጉዳዩ ገና ለመሆኑ ማሳያ ሌላው ነጥብ ቢሆንም ኤቢሲን ጨምሮ የተለያዩ የመረጃ ምንጮች ግን ዜናውን ኢትዮጵያ ድል አደረገች ብለው አውርተውታል። ነገሩ ሳይገሉ ጎፈሬ ሳያጣሩ ወሬ አይነት ነው። እንደ ተከላ አቃቤ ሕጉ መረጃ ለኢትዮጵያ ይከራከራል የተባለው ተቋም ተከራክሮ በሆላንድ እንደሆነው በሌሎችም የአውሮፓ ሀገሮች ግለሰቡ ያለው መብት ሲነጠቅ በአሜሪካና ጃፓን ያቀረበው ተጨማሪ ጥያቄም ውድቅ ሲሆንና ጤፍ የኢትዮጵያ መሆኑ ሲረጋገጥ ኢትዮጵያ አሸነፈች ማለቱ ያን ያምርብናል።